ሰላም ተናስተልን ውድ ፕሮግራማችን ተከታታዮች እንደምን አላችሁ? ዛሬም በሌላ ኮንዶሚኒየም የዋጋ ቅኝት መጥቻለሁ። ዛሬ የምንመለከተው ገርጂ መብራት ኃይል የሚባለውን ኮንዶሚኒየም ነው የሚሆነው። ባለፈው ገርጂ ሳንሻይን ጋር ያለውን ነግሬያችኋለሁ። ይሄ ደግሞ ገርጂ መብራት ኃይል አካባቢ ወይም ዩኒቲ ዩኒቨርሲቲ አካባቢ ይገኛል። ይሄንን ግቢ ያየን ከዛሬ 2 አመት በፊት ነበር ያቀረብኩላችሁ ቪዲዮ ተመሳሳይ ነው። ነገር ግን መረጃው አዲስ ነው። አፕዴት አድርጌ አሁን በህዳር ወር ላይ ያለው ዋጋ ልነግራችሁ ተዘጋጅቼ መጥቻለሁ። አብራችሁ በመቆየት የሽያጭና የክራይ ዋጋ ለምትፈልጉ መልካም አጋጣሚ ይሆንላችኋል። አብራችሁን ቆዩ። ወደ ጉዳያችን ገባለን። እሺ እንጀምራለን። ወደ ተመልካቾች ከስቱዲዮ እንጀምራለን። በነገራችን ላይ ከሁለት አመት በፊት በ2019 የነበረውንም ያነጻጸርኩ ነግራችኋለሁ ዋጋው ምን ያህል ለውጥ እንዳለው እንድትረዱት። ስለዚህ ስቱዲዮ በአሁኑ ጊዜ እዚህ ገርጂ መብራት ኮንዶሚኒየም 27 ካሬ 30 ካሬ አለ 24 ካሬ አለ። በካሬያቸው እንደዛ አይነት ናቸው። እንግዲህ አሁን ስቱዲዮ ስንመለከት የሽያጭ ዋጋው 30 ካሬው 1.3 1.2 ይባላል። ከ1,200,000 እስከ 1,300,000 ብር ነው ማለት ነው። እንደዚሁም ይሄ 30 ካሬው ሲሆን 24 ካሬው ደግሞ አነስ ያለው 1.1 1,100,000 እና 1,200,000 ብር ይገኛል። የሚከራይበት ዋጋ ስንመለከት 30 ካሬው 27 ካሬው 7500 ይባላል። እንደዚሁም 24 ካሬው አነስ ያለው ደግሞ 7000 ብር ነው የሚከራየው። በአሁን ጊዜ 7000 ብር ነው። መለስ ብለን በ2019 ያቀረብኩላችሁ ቪዲዮ ላይ የሽያጭ ዋጋ 900000 ብር ነበረ፣ ኪራዩም 5500 ነበር። አሁን እንደምታዩት በዚህ መልኩ ለውጥ አለው ማለት ነው። በቀጣይ የምንመለከተው ባለ አንድ ይሆናል። ባለ አንድ የሚባለውን ስንመለከት ውድ ተመልካቾቼ ካሬውን በ46 ካሬ 48 ካሬ 54 65 ካሬዎች ናቸው። በአሁን ሰዓት በዚህ በህዳር ወር ላይ 48ቱ እና 46ቱ የሁለት ካሬ ልዩነት ያላቸው 2,100,000 ብር ከ2,100,000 ብር እስከ 2,200,000 ብር ነው ሽያጭ የሚጠራው። ኪራያቸው ደግሞ 11,500 ብር እስከ 12,000 ብር ነው። ነገር ግን 54ቱ እና 65 ካሬው እንደዚሁ ባለ አንዱ ማለት ነው ከ2,600,000 ብር እስከ 2,800,000 ብር ነው የሚጠሩት። 54ቱ እና 65ቱ ኪራያቸው ደግሞ 12,500 እስከ 13,500 እንደሆነ መረጃው አደርሶኛል። ባለ አንዱ ማለት ነው። ይህ ባለ አንድ እንግዲህ በአሁን ሰዓት እንደዚህ 12,000 የደረሰው ከሁለት ዓመት በፊት ስንመለከት የመሸጫ ዋጋው ራሱ 1,400,000 ብር 1,500,000 ብር አካባቢ እንደነበር ነው መረጃው የሚያሳየው። የኪራይ ዋጋ ደግሞ ያኔ ሁለት ዓመት በፊት 7,500 ነበር፣ አሁን 12,000 ገብቷል ማለት ነው። እስቲ ባለ ሁለቱን ደግሞ አነጻጽሬ ነግራቸዋል። ይህ ባለ አንዱ እንግዲህ አራት አይነት ካሬ ያየንበት ማለት ነው። ወደ ቀጣዩ አመራለሁ። እሺ ውድ ተመልካቾች አሁን ደግሞ ባለ ሁለት መኝታ ቤቱን ስንመለከት ባለ ሁለት መኝታ ቤት ደግሞ አሁን የምናገኘው አራት አይነት ካሬ ነው። 63 አለ፣ 69 አለ፣ 74 አለ፣ 82 አለ። ይሄ ካሬ ይገኛል። ይሄ እንዳውም በረንዳውን ሳይጨምር ነው የተባልኩት፣ የውስጡ ብቻ ማለት ነው። ባለ ሁለቱ አራት አይነት ሲሆን የመጀመሪያዎቹ 63 ካሬው እና 69 ካሬው በአሁን ሰዓት ለሽያጭ የሚቀርቡበት የተሰራው በደንብ ማለት ነው 3,500,000 ብር ነው። 3,500,000 ብር ያው መነሻው ሲሆን እስከ 4,000,000 ድረስ ነው የሚሄደው እነዚህ 63 እና 69 ማለት ነው። ኪራያቸው 15,000 ብር ነው። ይሄ 63 እና 69 ካሬው ማለት ነው። ከዚህ ደግሞ ከፍ ያሉት ባለ ሁለት ሆነው 74 ካሬ እና 82 ካሬ አለ። እነዚህ ደግሞ 3,900,000 ብር ይጠራሉ የሽያጭ ዋጋቸው ማለት ነው። ከ3,900,000 ብር እስከ 4,100,000 ብር ነው። እነዚህ ደግሞ 16,000 ብር ነው የሚከራዩት።
ባለ ሁለት ትልልቆቹ እንደዚህ መስላል። ባለ ሁለት እንግዲህ ከሁለት አመት በፊት 63 ካሬው በ2 ሚሊዮን 200 ሺህ ብር ነበር የሚባለው። አሁን 3.5 ከ4 የሚጠራው እንደዚሁም 74 ካሬ ከሁለት አመት በፊት 2 ሚሊዮን 400 ሺህ ብር ነበር። አሁን ከ3 ሚሊዮን 900 ሺህ ብር እስከ 4 ሚሊዮን 100 ሺህ ብር ነው የሚጠራው። ኪራዩ እንደነገርኳችሁ ባለ 3ቱ ትልቁ 16 ሺህ ነው። ውድ ተመልካቾቼ እንግዲህ በጣም እየገሰገሰ ነው ዋጋው። ሁለት አመት ይሄን ያልጨማሪ የሚገርም ነው። ወደ ቀጣይ መረጃ አልፋለሁ። ውድ ተመልካቾቼ እንግዲህ ባለ 3 መኝታው አለ። ነገር ግን የሽያጭ ዋጋው ለማግኘት አልቻልኩም። ነገር ግን ባለ 3 መኝታው በአሁን ሰዓት የሚገኘው ባለ 3 መኝታው 105 ካሬ ነው። የሚከራይበት ዋጋ ነው ያገኘው 22 ሺህ ብር ነው። ነገር ግን ለማስታወስ ያክል ይህ ባለ 3 መኝታ 105 ካሬ ቢሆንም G+1 ነው፣ ፎቅ ነው ማለት ነው። ፎቅ መሆኑን ለማሳወቅ ፈልጋለሁ። በውስጥ በኩል የሚገናኝ G+1 ሆኖ የተሰራው ይህን ይመስላል። ገርጂ መብራት ኃይል ግቢውም እንደምታዩት ነው። እንግዲህ ይሄኛው ገርጂ GTZ1 የሚባለው ነው። በነገራችን ላይ መጀመሪያ አካባቢ የተሰራው ነው። እዚሁ ገርጂ መብራት ኃይል አካባቢ ዩኒቲ ዩኒቨርሲቲ አካባቢ ደግሞ GTZ2 የሚባል አለ። የእሱን በሌላ ጊዜ እንዳስሳለን። አጠገብ ለአጠገብ ያሉ ናቸው። ስለዚህ ዋጋቸውም ብዙ ላይራራቅ ይችላል ብዬ ገምታለሁ። ለማንኛውም ይሄን ይመስላል መረጃው። ስለተከታተላችሁ አመሰግናለሁ። ውድ ተመልካቾች እንግዲህ ከመስከረም ጀምሮ ብዙ ኮንደሚኒየሞችን እየዳሰስን በአሁን ሰዓት ያላቸው ዋጋና ኪራ እያቀረብ ስለሆነ ያላያችሁ በዚህ ቪዲዮ ላይ በአዲስ ስቱዲዮ ወደ ውስጥ እየገባችሁ ቪዲዮዎቹን አገኟቸው። መረጃው ደግሞ ሳያመልጣችሁ ወዲያው እንዲደርሳችሁ የምትፈልጉ የደውሉ ምልክት መጫን ብቻ ሳይሆን ኦል የሚለውን መርጣችሁ ትጠብቁ መልእክት ይደርሳችኋል፣ ከዩቲዩብ ቪዲዮ በለቀቅን ጊዜ ማለት ነው። ውድ ተመልካቾች በአሁን ጊዜ በዚህ በህዳር ወር ላይ ውልና ማስረጃ አልተከፈተም። የጠየቃችሁኝ ሰዎች አልተከፈተም። ስለዚህ አሁንም እስኪከፈት መጠበቅ ይኖርባቸዋል፣ ቤት በህጋዊ መንገድ ለመገበያየት ማለት ነው። ነገር ግን መረጃውን ስለሚጠቅማችሁ አፕዴት ለማድረግ ያክል ነው። ውድ ተመልካቾች ሼር፣ ሳብስክራይብ አድርጉልኝ፣ ቻናሉ እድገት አስተዋጽኦ አድርጉ። በጣም አሪፍ አሪፍ መረጃ ማቅረባችን እንቀጥላለን። እስካሁንም ላደረጋችሁልን ሳብስክራይብ ለምታደረጉ ላይክ ለምታደረጉ የከበረ ሰላም ምስጋና ይድረሳችሁ። በዚሁ እሰናበታለሁ። መልካም ቀን።